የዓለማችን ቁጥር አንድ ባለጸጋ እና የበርካታ የቴክኖሎጂ ኩባንያዎች ባለቤት የሆነው ኢላን መስክ ንብረት የሆነው ኒውራሊንክ የተባለው ኩባንያ በሰው ልጅ አንጎል ውስጥ ቺፕስ መጥቀሙን ይፋ አድርጓል። የመስክ ኩባንያ በሰው አንጎል ውስጥ ቺፕ መጥቀም ያስፈለገው የሰው ልጆችን አእምሮ ገመድ አልባ በሆነ መንግድ ከኮምፒውተር ጋር ለማስተሳሰር ነው። ይህ የኮምፒውተር ቺፕ መረጃ የሚያስተላልፉ በሚሊዮኖች የሚቆጠሩ ትራንዚስተርስ ከሚባሉ የኤሌክትሮኒክ ቁሶች ጋር እንዲገናኝ በማድረግ የሚከናወን ነው። ኒውራሊንክ የተባለው ኩባንያ የጤና መቃወስ ባለበት ግለሰብ አንጎል ውስጥ የኮምፒውተር ቺፕ መቅጠሙን ያመለከተ ሲሆን ግለሰቡ አምሮ ውስጥ ቺፕ ከተገጠመ በኋላ ተስፋ ሰጪ ለውጦች ማሳየቱን እና የዚሁ ግለሰብ እንጎል ከኮምፒውተር ቺፑ ጋር መናበብ መጀመሩን የሚያሳይ እንቅስቃሴ እንደታየ የኩባንያው ባለቤት የሆነው ኤለን መስክ ተናግሯል ኤለን እንደሚለው ከሆነ ይህን ኮምፒውተር ቺፕ በሰው ልጅ አንጎል ውስጥ ለመግጠም ያስፈለገበት ዋንኛ ምክንያት ከነርግ ጋር የተያያዙ ስብስብ የጤና ለመፍታት ነው ኒውራሊንክ በሰው ልጅ አንጎል ውስጥ ቺፕ የገጠመው ከአሜሪካ የምግብና መድኃኒት ቁጥጥር ባለሥልጣን ይሁንታን ካገኘ በኋላ ነው አንዳንዶች ግን ከዚህ ቴክኖሎጂ ጀርባ የተደበቀ ዓላማ እንዳለና ነገሩን በጥርጣሬ እንደሚመለከቱት ሲገልጹ ቆይተዋል ለመከራከሪያነት ከሚነሱት ጉዳዮችን መካከል ቀዳሚ የሆነው የሰዎችን አይምሮ በተገጠመለት ቺፕ አማካኝነት ለመቆጣጠር እንዲያመቻቸው የፈጠሩት ዘዴ ነው የሚል ነው አለምን አንድ አርጎ ለመግዛት እየሰራ ያለ ሚስጥራዊ ማህበር አለ ማይክሮቺፖችን በሰው ልጅ አይምሮ ውስጥ የመግጠም ሂደትም የሚስጥራዊ ማህበሩን ዓላማ የማስፈጸሚያ ዘዴ ነው ሲሉ የሚሞግቱም ብዙዎች ናቸው ውድ የቻናላችን ቤተሰቦች የዚህ ቴክኖሎጂ ጽንሳ ሐሳብ ቻናላችንን እንደማይወክልና በገለልተኛነት መረጃውን ወደ እናንተ ያደረስን መሆኑን እንድትገነዘቡት እንወዳለን ሐሳብና አስተያየታችሁን ኮሜንት ላይ ያስቀምጡልን እያልን ከዚሁ ጋር በተገናኘ ከሀገረ ስዊዘርላንድ ወደ ተሰማው ዜና እናመራለን በስዊዘርላንድ የሚገኝ አንድ ኩባንያ የሰውነት ልምሻ አጋጥሞት በነበረ ግለሰብ አንጎል ውስጥ ቺፕ ከረጠመ በኋላ ግለሰቡ በእግሮቹ ለመራመድ እንደቻለ የሚያሳይ በምስል የተደገፈ መረጃ አውጥቶ ነበር በወቅቱ የተለቀቀው ተንቀሳቃሽ ምስልም በብስክሌት አደጋ ምክንያት ሽባ ሆኖ መራመድ አክቶት የነበረው የ40 ዓመቱ ግሬት ጃን ኦስካ ማንጎሉና በህብለ ሰረሰሩ ውስጥ በተዘረጋች አማካኝነት የመራመድ ፍላጎቱ ከአእምሮ ወደ እግሮቹ ከተላከ በኋላ ዳግም ለመራመድ መቻሉን የሚያሳይ ነበር በስዊዘርላንዱ ኢኮል ፖሊቴክኒክ የተደረገውን ጥናት የመሩት ፕሮፌሰር ብሎች የምርምራቸው ውጤት እጅግ አስደናቂ ቢሆንም የሰውነት ልምሻ አጋጥሟቸው ለሚገኙ ታማሚዎች እንደ ሕክምና አማራጭ አድርጎ ለማቅረብ ገና ዓመታት ሊወስድ እንደሚችል ገልጸው ነበር ግሬት ጃን ኦሳካም የተባለው ግለሰብ የብስክሌት አደጋ ሲያጋጥመው የሰውነት እንቅስቃሴን የሚቆጣጠር የአንጎሉ ክፍሉ ተጎድቶ ነበር ተመራማሪዎቹ እንደገለጹት ከሆነ የታካሚው ጭንቅላት ውስጥ የተገጠሙት የኮምፒውተር ቺፖች ከታካሚው አእምሮ መልእክት በመቀበል ወደ እግሮቹ እና የእግር ጡንቻዎቹ በማስተላለፋቸው የተነሳ ታካሚው መራመድ እንደሚችል እንዲያምን አድርገውታል በኤለምስ የሚመራው ኒውራሊንካም እንዲሁ ተመሳሳይ ሙከራን አድርጋለሁ ቢልም ውጤታማነቱን የተመለከተ ዝር መረጃ ግን ይፋ አልተደረገም። ኒውራሊንክ ከዚህ ቀደም በእንስሳት ላይ ባደረጋቸው ሙከራዎች ብዙ ወቅሳዎች ሲቀርቡበት ነበር ሮይተር ዜና ወኪል ከአንድ ዓመት በፊት ባወጣው ዘገባ ኩባንያው መሰል ምርምሮችን በእንስሳት ላይ አድርጎ በጎች ጦጣዎች እና አሳማዎችን ጨምሮ 1500 እንስሳት ሞተዋል ብሎ ነበር የእንስሳት አያያዝን የሚቆጣጠረው የአሜሪካ ግብርና ቢሮ ግን ኩባንያው ለምርምር ስራዎች እንስሳትን የተጠቀመበት ሁኔታ ስህተት ሆኖ አላገኘውትም ብሏል። ባለፈው ዓመት ግንቦት ወር ላይ ኩባንያው ስድስት ዓመታት ጥናት ሲያደርግበት የቆየው የምርምር ስራው በሰዎች ላይ ሙከራውን እንዲያደርግ ፍቃድ አግኝቶ ነበር። በዚህም መሠረት ቀዶ ህክምና በሚያደርግ ሮቦት አማካኝነት ከጸጉር የቀጠኑና መተጣጠፍ የሚችሉ አራት ቺፖች እንቅስቃሴ በሚቆጣጣተው የአንጎል ክፍል ጋር እንዲተሳሰሩ ተደርጓል። ኩባንያው እንደሚለው እኚህ ቀጫችን ዘለላዎች ቻርጅ የሚደረጉት ገመድ አልባ በሆነ ቴክኖሎጂ ነው። አራቱ ዘለላዎች ምንም ገመድ ሳይጠቀሙ ከአንጎል የሚገኙ መረጃዎችን ወደ አንድ መተግበሪያ ይልካሉ መተግበሪያው ደግሞ አንድ ሰው ምን አይነትን እንቅስቃሴ ለማድረግ እንዳሰበ መረዳት ይችላል። የዓለማችን ቁጥር አንድ ባለጸጋ የሆነው ኤለን መስክ በቀድሞ ትዊተር በአሁኑ ኤክስ ደሱ ላይ ባሰፈረው መልእክት አዲሱ ቴክኖሎጂ መጠሪያ ስም ቴሌፓቲ እንደሆነ አሳውቋል ቴሌፓቲ የተሰኘው ስም የተሰጠው ቴክኖሎጂ ስልካችሁን አሊያም ኮምፒውተራችሁን ይቆጣጠራል። ከዚያ በማሰብ ብቻ የትኛውንም ነገር ማድረግ ትችላላችሁ እያለም ይገኛል ቢሆንም ግን እየሆነ ያለው ወዴት እየሄድን ነው የሚያስብል ነው እርሶስ ምን ይላሉ ነገሩን እንዴት አዩት ሐሳቦትን በኮመንት በታው ላይ ያኑሩ ለቻነላችን አዲስ ከሆኑም ሰብስክራይብ በማድረግ ቤተሰብ ይሆኑ?